በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለኩልክሙ እምአውደ ጥናት ዘግእዝ። ሰላም ጤና ይስጥልኝ። ከአውደ ጥናት ዝግዝ ነው። ዛሬ አንድን ቃል እንዴት መገንዘብ እንዳለብን እናያለን። ማንኛውም ቃል ሊሆን ይችላል። ስለ አንድ ቃል ስንነጋገር እንዴት አድርገን ማወቅ አለብን? ቃሉን እንዴት አድርገን መመርመር አለብን? እንዴት አድርገን ማየት አለብን? መገንዘብ አለብን የሚለውን ነው የምናየው። አንድ ምሳሌን ወስደን እናያለን። ስለ አንድ ቃል ስንማር በቀላሉ ወይም ቢያንስ ስለሚጠቀሰው ቃል አራት ነገሮችን ማወቅ አለብን። እነዚህም አንደኛ፣ ቀጥታ ትርጉሙን ወይንም ተደራራቢ ትርጉሞችም ካሉት ተደራራቢዎቹን ጨምረን ማወቅ አለብን። ይህ ማለት ቀጥታ ትርጉሙን ስንል አንድ ቃል ከመሰረታዊ ቋንቋው ወደ ሌላ ቋንቋ ሲተረጎም የሚሰጠው ፍች ማለት ነው። ይህ ዋና በር ነው። ይህ በር ካልተከፈተ ወደ ግንዛቤ መግባት አይቻልም። ስለዚህ የአንድ ቃል ቀጥታ ትርጉም ማለት ከመሰረታዊ ቋንቋ ወደ ሌላ ቋንቋ ሲተረጎም የሚሰጠው ቀጥተኛ ፍች ማለት ነው። ለምሳሌ የምንማረው ግዕዝ ነው። አንድን የግዕዝ ቃል ወደ አማርኛ ስንተረጉመው ያ ቀጥታ ትርጉሙ ይባላል። ለምሳሌ ልሳን ግዕዝ ነው፣ ወደ አማርኛ ቋንቋ ማለት ነው። ይሄ ቀጥታ ትርጉሙ ይባላል። በአንደኛ ደረጃ አንድን ቃል ስናጠና ማወቅ ያለብን ቀጥታ ትርጉሙን ነው። ሌላ ተጨማሪ ትርጉም ካለው ለምሳሌ ልሳን ምላስ ይሆናል ብያችኋለሁ። ቋንቋ የሚነገረው በምላስ ስለሆነ ምላስም ልሳን ይባላል። ያሁን እንደ ተደራራቢ ትርጉም ልናየው እንችላለን። ሌላም ሊኖረው ይችላል። ነገር ግን ቀጥታ ትርጉሙን ማወቅ አለብን። ሁለተኛ፣ የቃሉ ምንጭ ከየት እንደሆነ ማለትም ቃሉ ከየትኛው ቃል የተገኘ ነው የሚለውን ማወቅ አለብን። ምን ማለት ነው? አንድ ቃል ከሌላው ቃል ውስጥ ሊወጣ ይችላል፣ ነባር ካልሆነ በስተቀር። ዘርና ነባር ተነጋግረናል ባለፈው፣ ወደፊትም በሰፊው እናያቸዋለን። ሁለተኛው ነጥባችን ቃሉ የተገኘው ከየት ነው የሚለውን የቃሉን ምንጭ ማወቅ አለብን። ሶስተኛ፣ የቃሉ ምንነት ወይንም አይነት ወይንም ምድብ ምን እንደሆነ ማወቅ አለብን። ለምሳሌ ግስ ነው፣ ነባር ነው፣ ስም ነው፣ ቅጽል ነው፣ ወዘተ። ይሄ ማለት ከስምንቱ የንግግር ክፍሎች ከየትኛው ይመደባል የሚለውን ማለት ነው። አራተኛ፣ የቃሉ መሰረታዊ ስራ ማለትም በአንድ አረፍተ ነገር ወይንም በአንድ ስነ ጽሑፍ ውስጥ ሲገባ ስራው ወይንም ሙያው ምንድን ነው? ከአንድ በላይ ስራ ሊኖረው ይችላል። ነገር ግን መሰረታዊ ስራው ምንድን ነው? እነዚህ አራቱን በደንብ ማወቅ አለብን። አንደኛ፣ ቀጥታ ትርጉሙን ማወቅ አለብን። ከግዕዝ ወደ አማርኛ ሲተረጎም ምን ማለት እንደሆነ ወይም ወደ የቋንቋችን። ሁለተኛ፣ የቃሉ ምንጭ ከየት የተገኘ ከየት የመጣ መሆኑን ማወቅ አለብን። ሶስተኛ፣ የቃሉ ምንነት አይነት ወይም ምድብ ምን እንደሆነ ማወቅ አለብን። ለምሳሌ ከስምንቱ የንግግር ክፍሎች ከየትኛው ውስጥ ይመደባል የሚለውን ማለት ነው። አራተኛ፣ በአንድ ስራ ውስጥ ሲገባ፣ ለምሳሌ በአንድ ቦታ ውስጥ ሲገባ ስራው ምንድን ነው? ለምሳሌ አንድ ሰው በአንድ ስራ ውስጥ ሲመደብ፣ ለምሳሌ በቤተ ክርስቲያን ካህናት አሉ፣
ካህናቱም ሁሉ ተመሳሳይ ስራ አይደለም ያላቸው። አንዱ ቀዳሽ ሊሆን ይችላል፣ ሌላው አስተማሪ ሊሆን ይችላል። አንድ ሰው ሁሉንም ሊሰራ ይችላል፣ ግን መደበኛ ስራው ምን እንደሆነ ማለት ነው። እና እነዚህን አራቱን በደንብ አድርገን ማወቅ አለብን። አንድን ቃል በአራቱ ነገሮች መገንዘብ መቻል አለብን። አንድ ሰው ተማሪ ወይንም ተመራማሪም ብንለው ያስኬዳል። የአንድን ቃል ምንነት ከዚህ በላይ በተዘረዘሩት መሰረት ካወቀ የተዋጣለት የቋንቋ መምህር፣ የሥነ ጽሑፍ ሰው መሆን ይችላል። ይህ ብቻ አይደለም። በማንኛውም የትምህርት መስክ፣ በማንኛውም ሁኔታ ጠለቅ ያለ ግንዛቤ ይኖረዋል። ምክንያቱም በማንኛውም እውቀት፣ በማንኛውም ቦታ፣ በማንኛውም የሥራ መስክ፣ በሕይወት ውስጥ ማንኛውም ነገር የሚተላለፈው በቃልም ሆነ በጽሑፍ ያው በቃላት በተቀነባበረ ቋንቋ ስለሆነ ማለት ነው። ስለዚህ የቋንቋ ትምህርት፣ የቋንቋ ግንዛቤ ለሕይወት በጠቅላላ በመንፈሳዊውም በስጋዊውም ሕይወት በማንኛውም የሥራ መስክ የሚያገለግል ነው። ስለዚህ እነዚህ አራቱን በአእምሯችሁ መቅረጽ መቻል አለባችሁ። አንድ ቃል ስታነቡ ወይም ስትሰሙ ምንድን ነው ትርጉሙ? ከየት ነው የተገኘው? ምድቡስ ምንድን ነው? የቃሉ የተለየ ምድቡ ምንድን ነው? ሙያው ምንድን ነው? ስራውስ ምንድን ነው የሚለውን ማለት ነው። አሁን አንድ ቃል እመርጥና ከዚህ በላይ ባየናቸው በአራቱ መሰረታዊ ነጥቦች እንመለከተዋለን። ለምሳሌ ሀታቲ፣ ሀታቲ የሚለውን ቃል እንደ ምሳሌ በመውሰድ በአጠቃላይ ከዚህ በላይ በጠቀስናቸው በአራት የተለያዩ ስያሜዎች እንደሚከተለው እናራቀዋለን። ቃሉ ሀታቲ ነው። ምን ማለት ነው ሀታቲ? አሁን ይሄ ቀጥታ ትርጉሙ ነው፣ የምንማረው ግዕዝ ነው። ቃሉ ሀታቲ ነው። ሀታቲ ቀጥታ ትርጉሙ ምንድን ነው? ወደ ምን ተርጉመው? ወደ አማርኛ ተርጉመው፣ ሁላችን በምናውቀው ማለት ነው። ሀታቲ ቀጥታ ትርጉሙ መርማሪ ወይንም ተመራማሪ ማለት ነው ሀታቲ። ስለዚህ በአንደኛ ተራ ቁጥር የተቀመጠውን አገኘን ማለት ነው። ሀታቲ ማለት ተመራማሪ ወይንም መርማሪ ማለት ነው። ሁለተኛ የቃሉ ምንጭ ወይንም መገኛ ምንድን ነው? ከየት ተገኘ? ይህ ሀታቲ የሚለው ቃል ከየት ተገኘ? ከየት መጣ ለሚለው ደግሞ ሀተተ ከሚለው ግስ የወጣ ወይም የተገኘ ነው። ሀተተ መረመረ ማለት ነው። አሁን ከዚህ ግስ ውስጥ ሀታቲ የሚል ቃል ወጣ ማለት ነው። ስለዚህ አሁን ምን አገኘን? ቀጥታ ትርጉሙን አግኝተናል፣ መርማሪ ወይም ተመራማሪ ማለት ነው። የቃሉ ምንጭ ወይም መገኛ ከየት እንደሆነ አውቀናል። ሀተተ ከሚለው ግስ የወጣ ቃል ነው። ሶስተኛው ደግሞ የቃሉ ምንነት አይነት፣ ምን አይነት ቃል ነው? ለምሳሌ በሰው ሴት ነው፣ ወንድ ነው፣ ሕፃን ነው፣ ሽማግሌ ነው፣ እንደዚህ አይነት። ስለዚህ ሳልስ ውስጠ ዘ ወይንም ቅጽል፣ የቃሉ ምንነት ሳልስ ውስጠ ዘ ነው። ሳልስ ውስጠ ዘ ደግሞ የሚሆነው ምንድን ነው? ቅጽል ይባላል። ሳልስ ውስጠ ዘ፣ ሳልስ ማለት በፊደላችን ስንማር በደንብ ተከታተሉ ብያችኋለሁ። ፊደል ስንማር ሶስተኛው ፊደል ሳልስ ተብሎ ይጠራል ብያችኋለሁ፣ የጋራ መጠሪያ ስናይ። ስለዚህ በሳልስ ፊደል የሚጨርስ ቃል ሁሉ ውስጠ ዘ ከሆነ ሳልስ ውስጠ ዘ ይባላል፣ ከግስ የወጣ ከሆነ። ስለዚህ የቃሉ ምንነት ሳልስ ውስጠ ዘ ይባላል። ሳልስ ውስጠ ዘ ደግሞ ቅጽል ነው ምድቡ። ከስምንቱ የንግግር ክፍሎች በየትኛው ነው የሚመደበው? ቅጽል በሚለው ቅጽል ከሚለው ይመደባል፣ ከስምንቱ ውስጥ ማለት ነው። አሁን ቀጥታ ትርጉሙን አውቀናል፣ መርማሪ ማለት ነው። የት እንደተገኘ አውቀናል፣ ሀተ ተመረመረ ከሚለው የተገኘ ነው ብለናል። ምንነቱን ሳልስ ውስጠ ዘ ነው፣ ምድቡ ከቅጽል ነው። አራተኛውና የመጨረሻው ስራው ምንድን ነው? በአንድ ቦታ ብናስገባው፣ በአንድ አረፍተ ነገር ብንከተው ምንድን ነው መሰረታዊ ስራው? የመጀመሪያ ስራው ምንድን ነው? የስም ቅጽል ባለቤት
ተሳቢ እነዚህ ሶስቱን ነገሮች ይሆናል መሰረታዊ ስራው የመጀመሪያ ስራው ዋናው ስራው ማለት ነው መሰረታዊ ስል ቅጽል መሆን ነው ቅጽል ማለት ገላጭ ማለት ነው ለምሳሌ በኢትዮጵያ ረዥሙ ሰውዬ አስራት ይባላል አስራት ስም ነው የሰው ስም ነው አሁን ለአስራት ቅጽል እንስጠው ብንል ቅጽል ምን ጊዜም ገላጭ ነው ብለናል ገላጭ ይባላል ገላጭ ምን ማለት ነው ለስም ስምን የሚገልጥ ማለት ነው ስምን የሚያብራራ አንድን ስም የሚያብራራ ለምሳሌ ለአስራት ገላጭ ስንሰጠው ምን እንላለን ረዥሙ አስራት ረዥም የሚለው ቅጽል ይባላል በግዕዝ ነዊህ አስራት ብንል ነዊህ ቅጽል ነው ልክ እንደ ሃታቲ ስለዚህ የቅጽል የመጀመሪያ ስራው ስምን መግለጥ ነው ገላጭ ነው ለምሳሌ ጥቁር ቀይ አጭር ረጅም እንደዚህ የመሳሰሉ የሰውን ባህሪ የሰውን ቀለም የሰውን አቋም ምንነት የሚገልጹ ነገሮች ናቸው ቅጽል የሚባሉት ስለዚህ ቅጽል ደግሞ ባለቤት ይሆናል የአረፍተ ነገር ባለቤት ማለት ነው ተሳቢም ይሆናል ዳይሬክት ኦብጀክት ማለት ነው ስለዚህ በአራቱ መሰረታዊ ግንዛቤዎች አስቀመጥ ነው ማለት ነው አንዱን ቃል ቀጥታ ትርጉሙን አወቅን የቃሉን ምንጭ አወቅን የት ከየት እንደተገኘ ምን አይነት ቃል እንደሆነ ምዱ ከየት እንደሆነ አወቅን ስራው ምን እንደሆነ ተገነዘብን በዚህ አይነት መልኩ ነው እያንዳንዱን ቃል ማጥናት ያለብን አሁን ስለ ስምንቱ የንግግር ክፍሎች ስንማር እያንዳንዳቸውን በዚህ አይነት መልኩ ካላወቅናቸው ወደፊት ስንራመድ ይከብደናል በመሆኑም አሁን በዚህ በዛሬው ትምህርታችን ይህንን ብቻ በደንብ ታጠናላችሁ ይህንን ካጠናችሁ በኋላ እስካሁን ከምታውቁት አንድ ቃል እያንዳንዳችሁ እስካሁን ከምታውቁት አንድ ቃል ተወስዱና ልክ እኔ እንዳብራራሁት አርጋችሁ በአራት ግንዛቤዎች ታስቀምጡታላችሁ የቃሉ ትርጉም ወደ አማርኛ ምን ማለት እንደሆነ ቃሉ ከየት እንደተገኘ ምድቡ ምን እንደሆነ በአረፍተ ነገር ሲገባ ስራው ምን እንደሆነ በደንብ ታስቀምጣላችሁ ከዚያ በኋላ እኔ አየዋለሁ ማለት ነው እንደተለመደው ለዚህ ጥያቄዎች ይዘጋጃሉ ጥያቄውን በመመለስ ጊዜ በደንብ አብራራላችኋለሁ ማለት ነው ቢከብዳችሁ ምንም አትደነቁ እኔ አሁን አንዳንዱን ዝምብዬ ከበድ አድርጌ የምነግራችሁ በጆሮአችሁ እንዲፈስ ነው ተመልሰን በደንብ ስለምናጠናው ችግር የለውም መጨነቅ የለባችሁ ተረጋግታችሁ ብቻ መስማትና መሞከር ነው አሁን በአራት ግንዛቤዎች የተገነዘብነውን ቃል በአረፍተ ነገር ላስቀምጥላችሁ ነው ሃታቴ ምስጢር መርድእ ዘአውደ ጥናት ምስጢረ ግዕዝ ሃተተ ሃታቴ ምስጢር ሃታቲ ያለው ቃል ነው ሃታቲ ብለን የተነተነው ቃል ከሌላ ቃል ጋር ሲያያዝ ሃታቲ ቲ የነበረችው ወደ ቴ ወደ ሐምስ ተቀይራ ከሚቀጥለው ቃል ጋር ትያያዛለች አሁን ሃታቴ ምስጢር ያልኩት ቃሉ ሃታቲ ነው ምስጢር ከሚለው ቃል ጋር ለማያያዝ ቴ አደረጓት ማለት ነው ሃታቴ ምስጢር መርድእ ዘአውደ ጥናት ምስጢረ ግዕዝ ሃተተ ስለዚህ ሃታቲ የስም ወይንም የባለቤት ቅጽል ነው ብለናል አሁን ምን ማለት ነው ይሄ ቃል ሲተረጎም ምስጢርን የሚመረምር የአውደ ጥናት ተማሪ የግዕዝን ምስጢር መረመረ ማለት ነው ምስጢርን የሚመረምር ወይም የምስጢር ተመራማሪ ልንለው እንችላለን ምስጢርን የሚመረምር ወይንም ምስጢርን የሚመረምር የአውደ ጥናት ተማሪ የግዕዝን ምስጢር መረመረ ምን ማለት ነው አሁን ሃታቲ የሚለው ስለማን ነው የሚናገረው ሃታቲ ተመራማሪ የተባለው ማን ነው ተማሪው ነው የአውደ ጥናት ተማሪ ነው ስለዚህ ገላጭ ሆነ ማለት ነው ይሄ ሊከብዳችሁ ይችላል ምንም አታስቡ እስካሁን ከተነጋገርናቸው ያያዛችሁትን ይሃል ትይዛላችሁ
ከዚያ በኋላ እኔ በጥያቄው 10 ጥያቄዎች ይወጣሉ። በዚያ ላይ በደንብ እንደገና አብራራላችኋለሁ። በደንብ ግልጽ ይሆናል። ለወደፊቱ በደንብ እስከምትችሉ ድረስ አጫጭር አረፍተ ነገር ነው የምሰራላችሁ። ልክ እንደዚህ አይደለም። ለምሳሌ ሀታቴ ምስጢር መርድእ ዘአውደ ጥናት ምስጢረ ግዕዝ ሀተተ፣ ይሄ ረዥም ነው። በመጀመሪያ የምንሰራው አረፍተ ነገር ስንጀምር ልክ አንድ አረፍተ ነገር ሁለት ነገሮችን ቢያንስ መያዝ አለበት ብለናል፣ ባለቤትና ማሰሪያ። ይሄ ማለት ምንድን ነው? መርድእ ሀተተ፣ ተማሪ መረመረ። መርድእ ባለቤት ነው፣ ሀተተ ግስ ነው። ይህ አሁን አንድ አረፍተ ነገር ነው። ይህ አጭር ወይም ሲምፕል የሆነ አረፍተ ነገር ነው። ልክ በዚህ አይነት መልኩ ነው እያደገ የሚሄደው እና አሁን ይህን ረዥም አረፍተ ነገር ስለሰጠኋችሁ አትደናገጡ። ምንም አይነት ችግር የለውም። ደጋግመን የምናየው ነው ማለት ነው። ወደፊት ስለምናየው በደንብ እንደምትረዱት ሙሉ በሙሉ አምናለሁ። ስለዚህ ተከታተሉ። ልክ አሁን ባየናቸው መልኩ ለማጥናት ሞክሩ። እንዳትረሱ፣ ስለ አንድ ቃል ስታጠኑ በእነዚህ በአራቱ ትንታኔዎች ተመራመሩበት። እግዚአብሔር አምላክ ማስተዋሉን ያድለን። መልካም ትምህርት ከአውደ ጥናት ዝግስ